ዳግም የመሳሳት ዳብ ገባ። ግልጽ ደብዳቤ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። ልደቱ አያሌው ጥር 7 ቀን 2015 ዓመተ ምህረት። የተከበሩ ጠቅላይ ሚኒስትር ዶክተር አብይ ጊዜና የታሪክ አጋጣሚ የዚች ታላቅ አገር መሪ አድርጎታል። ከአራት ዓመት በፊት በድንገት ወደ ስልጣን ማማው ብቅ ሲሉ ህዝቡ እጁን ዘርግቶ የተቀበሉት ለሀገር መሪነት የሚያበቃ ያለፈ የትግል ታሪክ፣ እውቀት፣ ልምድ፣ ሐቀኝነትና ቅንነት እንዳሉ ታውቆ ወይም የ27 ዓመቱ አፋኝ ስርዓት አካል እንደነበሩ አጥቶት አልነበረም። ይልቁንም ወደፊት ስለሚያመጡት ለውጥ በየመድረኩና በየአደባባዩ የገቡትን ቃል አምኖ በመቀበሉና ካሳለፈው ፍዳና ሰቆቃው በላይ ስለወደፊቱ ጣፈንታው የበለጠ ተስፈኛ ህዝብ ስለነበር ነው። የምዕራቡ ዓለም ገና በተግባር ባልተፈተነ በአጭር የስልጣን ዘመኖ ታላቁን የሰላም ኖቤል የሸለሙት ይህንኑ የተስፋ ቃልዎን በመውደድና በህዝቡ ዘንድ ያገኙትን ከፍተኛ ድጋፍ በማየት ነበር። እርሶ ወደ ስልጣን በመጡበት ወቅት ከስጋትና ከጥርጣሬ ባልጸዳ ስሜትም ቢሆን የበጎ ለውጥ መሪ ሊሆኑ ይችላሉ በሚል ግምት በእርሶ ላይ ተስፋ ካሳደሩ የፖለቲካ ሰዎች መካከል አንዱ ነበርኩ። ከዚህ ተስፋዬ ጋር በተያያዘም እርሶ ውጤታማ መሪ እንዲሆኑ በሐሳብ የማገዝ ፍላጎት እንዳለኝ በይፋ ከመግለጽም በላይ ከእርሶ ጋር በግል በነበሩን ውይይቶች በተደጋጋሚ ገልጬልዎታለሁ። ይሁንና አንደኛ፣ ከእርሶ ጋር በግል ባደረግኳቸው ውይይቶች የሀገሪቱን መሠረታዊ ችግሮችና መፍትሄዎች በውል ያልተረዱና የሌሎችን ሰዎች ሐሳብ የመቀበል ብቻ ሳይሆን ጭራሽም የማድመጥ ፍላጎት እንደሌለዎት በመረዳቴ፣ ሁለተኛ፣ ወደ ስልጣን ከመጡ በኋላ ባራመዷቸው የተሳሳቱ አቋሞች ምክንያት ሀገሪቱንም ምን ያህል ከድጡ ወደ ማጡ እያስገቧት መሆኑን በተጨባጭ በማየቴ፣ ሦስተኛና ከሁሉም በላይ እኔ የሰፈራችሁ ሚሊሻ አይደለሁም በሚለው ንግግሮና በተግባርም ባሳዩት የአመራር ዘይቤ ቀዳሚ ኃላፊነቱ የሕግ የበላይነትን ማስፈንና የዜጎችን ደህንነት ማስከበር አለመሆኑን በመገንዘቤ በእርሶና በመንግሥቱ አመራር ተስፋ ከቆረጥኩ ሁለት ዓመት አልፎኛል። በተለይም ባለፉት ሁለት የጦርነት ዓመታት ከኤርትራ መንግሥት ጋር በመተባበር የፈጸሙት ድርጊት ለሀገር አንድነትና ሉዓላዊነት፣ ለሕዝብ ሰላምና ደህንነት ደንታ ቢስ መሆኑን ካሳየኝ በኋላ የለውጥ መሪ ሳይሆን ዋነኛ የሀገሪቱ የብሔራዊ ደህንነት ስጋት አድርጌ ላየው ተገድጃለሁ። በዚህም ምክንያት ከእንግዲህ ለችግራችን መፍትሄ የሚገኘው በቅድሚያ በእርሶና በፓርቲዎ ተስፋ በመቁረጥ ነው የሚል አቋም እስከመያዝና ይህንን አቋሜንም ዘርዘር አድርጌ በጽሑፍ እስከ ማቅረብ ደርሻለሁ። ይህ አቋሜ አሁን ላይም ያለ ነው። ክቡር ጠቅላይ ሚኒስትር፣ ከኛ ወይም ከህዝቡ የተሻሉና ላቅ ያሉ መሪ ሆነው ከነበርንበትና ካለንበት ወደ ተሻለና ወደ ላቀ ሁኔታ ያሸጋግሩናል ብለን ስንጠብቅ፣ እርሶ ግን ከኛ ወይም ከህዝቡ መካከል አንዱ ከአንዱም ደግሞ እጅግ አስመሳዩን መሰሪውንና ጨካኙን ሰው ሆነው ከድጡ ወደ ማጡ አሸጋገሩን። ከህዝብ የቀደሙና ሩቅ አሳቢ ሆነው ለህዝብ ዘላቂ ጥቅም መስራት ሲገባው እርሶ ግን በተቃራኒው የህዝብ ጊዜያዊ ስሜት የሚከተሉ ተመሪ ሆኑ። እርሶ ብቁ መሪ መሆን አለመቻሎ ሳያንስም እንደ ህዝብ አሉን የምንላቸውን የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ምሁራን፣ የኪነ ጥበብ ሰዎችና ታዋቂ ሰዎች ሁሉ ምትሃታዊ በሚመስል አሳሳች ስልቶ ማርከውና አሽመድምደው ሀገሪቱን የመንፈስና የሞራል መሪዎች የሌላት የከሸፈች ባዶ ሀገር አደረጓት። የህዝብ ገጽታን ገንቢ መሆን ሲገባው ማህበራዊ ትስስራችን በከፋፋይ ፕሮፓጋንዳው በጣጥሰው በመጣል ነውራችንንና ገመናችንን በዓለም አደባባይ አሰጡት። በእርሱ አመራር ተስፋ እንድንቆርጥ ያደረገን ዋና ምክንያትም እንዲህ አይነት በጥፋት የተሞላ የአመራር ስልቶ ነው። ክቡር ጠቅላይ ሚኒስትር፣ ከፖለቲካ የኃይል አሰላለፍ አኳያ እኔ እርሶን ሀገራዊ ብሔረተኛ በመሆን አህዳዊት ኢትዮጵያን ለመፍጠር እየሰሩ እንደሆነ ወይም ታላቋን ኦሮሚያ ለመመስረት ብለው ኢትዮጵያን እያፈረሱ እንደሆነ አድርገው ክስ ከሚያቀርቡበት መካከል አይደለሁም። ማንኛውም የሀገር መሪ አንድን ሀገር የሚያፈርሰው የአመራር ድክመቱ ወይም የሚሰራው ጥፋት በሚያስከትለው ውጤት ነው እንጂ የሚመራውን ሀገር ሆን ብሎ የሚያፈርስ መሪ አለ የሚል እምነት የለኝም። የእርሶ ረቂቅና አሳሳች የሆነ ፕሮፓጋንዳ ሰለባ በመሆንና የማይታረቅ የተቃርኖ ስበት ማዕከል መሆኖን ባለመረዳት ብዙዎች በስህተት የየራሳቸው ማንነትና ጥቅም ወኪል አድርገው በማየት እንደሚደግፉ ታውቃለሁ። በእኔ አመለካከት ግን
እርሶ ከራሶ የስልጣን ፍቅር ባለፈ ለሀገርም ሆነ ለየትኛውም ብሔርና ሃይማኖት የተለየ ታማኝነት ያለዎት መሪ አይደሉም። በነይታ እርሶ ሀገሪቱን በአግባቡ ለመምራት የሚያስችል በቂ ዕውቀት፣ ልምድ፣ ቅንነትና ሐቀኝነት የሌለዎት ነገር ግን በረቀቀ ስልት በሕዝብ አእምሮ የመጫወት እምቅ አቅምና ክህሎት ያለዎት ወደር የሌለው አፍቅሮተ ስልጣን የተጣባዎትና ለስልጣኖ መቀጠል ሲሉም ማንኛውንም አይነት የጥፋት ድርጊት በከፍተኛ ድፍረትና ጭካኔ ከመፈጸም ወደ ኋላ ማይሉ ራስ ወዳድና አምባገነን መሪ ነዎት። ባጭሩ እርሶ በወቅቱ የሀገሪቱ የፖለቲካ የኃይል አሰላለፍ ውስጥ ለስልጣን ደህንነቴ ይጠቅመኛል ብለው ሲያስቡ ለጊዜው ተቆርቋሪ መስለው የሚቀርቡለት እንጂ በሐቅ የሚወክሉትም ሆነ የሚወከሉበት የፖለቲካ ጎራ የሌለዎትና ሁሉንም ለመሆንና ለመወከል ሲዋትቱ ኖረው ከሁሉም ሳይሆኑ የሚቀሩ ባተሌ መሪ ነዎት። ደጋፊዎቹ በሂደትና በየተራ ራሳቸውን በእርሶ ውስጥ እያጡት ሲመጡ ደግሞ ይህ እውነታ የበለጠ እየተገለጠ የሚመጣ ይሆናል። ከሁሉም በላይ እስካሁን በሀገራችን ካየናቸው መሪዎች በብዙ እጅ በራቀ መጠን እርሶ እጅግ ተለዋዋጭና በጭራሽ ተገማች ወይም ፕሬዲክትብል ያልሆኑ መሪ ነዎት። እንዲህ ብለን እንድናስብ ያደረገንም አጉል ተጠራጣሪና ስጉ ሆነን ሳይሆን እርሶ ራስዎ ሆን ብለው ለማራመድ የመረጡት የአመራር ዘይቤዎ የትግል ጓዶ አቶ ሽመልስ አብዲሳ በድፍረትና በኩራት እንደነገሩን እያሳሳቱ ማሳመን ወይም ኮንፊውዝ ኤንድ ኮንቪንስ ላይ የተመሰረተና ፖለቲካን እንደ ቁማር የሚቆጥር በመሆኑ ነው። ክቡር ጠቅላይ ሚኒስትር፣ ይህ ሁሉ እንደተጠበቀ ሆኖ ከሰሜኑ የሀገራችን ጦርነት ጋር በተያያዘ በቅርቡ የወሰኗቸው ሁለት ውሳኔዎች ዶክተር አብይ ከዚህ ሁሉ የጥፋት ጉዞ በኋላ ወደ ትክክለኛው አቅጣጫ የመመለስ ዕድል ይኖራቸው ይሆን የሚል የተስፋ መቁረጤን አቋም መቀየር ያላስቻለ፣ ነገር ግን ስሜቴን በስሱ የሚነካካ ጥያቄ ተፈጥሮብኛል። የመጀመሪያው ውሳኔው በሽብርተኝነት ፈርጀው ከምድረ ገጽ ሊያጠፉት ሁለት ዓመት ሙሉ ከተዋጉት ከህወሓት ጋር ቅራኔውን በሰላማዊ ድርድር ለመፍታት ወስነው ፕሪቶሪያ ላይ መፈራረም ሆኖ፣ ሁለተኛው ውሳኔው ቀዳሚውን ተነሳሽነት በመውሰድ ከፍተኛ ሹማምንትን ያካተተ የልዑካን ቡድን በድንገት ወደ መቀሌ መላኮና ከዚያም ጋር በተያያዘ ለትግራይ ህዝብ መሰረታዊ አገልግሎቶችን በፍጥነት ለመክፈት ከሌላው ጊዜ በተሻለና ልባይ በሚመስል ሁኔታ ሙከራ ሲያደርጉ መታየቱ ነው። እነዚህን በጎ ውሳኔዎች ለመወሰን ከጀርባ ያስገደደው ምክንያትና ዓላማ ምን ሊሆን እንደሚችል የሚኖረኝን ግምት ለጊዜው ወደ ጎን ትቼው እኔም እንደ ህዝቡ ካለፈው መከራና አበሳችን በላይ የወደፊቱ ጣፈንታችን የሚያሳስበኝ ተስፈኛ ዜጋ ነኝና የእርቅ ጅማሬውን በበጎ ዓይን ላይ መርጫለሁ። ከራሴ ጋር በጽኑ እየተሟገትኩም ቢሆን የወቅቱን ጅማሮዎችን በሚመለከት ዳግም የመሳሳት ዕዳ ወይም ሪስክ ውስጥ ለመግባትና እንደገና ተስፈኛ ለመሆን ደመነፍሴ መርጣለች። ስለሆነም ዛሬ ይህንን ግልጽ ደብዳቤ ለእርሶ ለመጻፍ የተነሳሳሁበት ምክንያት ይህ የሰሞኑ በጎ ጅምሮ ተገቢና ወደ ኋላ ሊቀለበስ የማይገባው መሆኑን ለመግለጽና ይህ በጎ ጅማሮ በሀገር ደረጃ ዘላቂና አስተማማኝ ውጤት እንዲያመጣ ከተፈለገ ደግሞ ክቡርነቶ ሊተገብሯቸው የሚገቡ ተጨማሪና ተጨባጭ ለውጦች ምን ምን እንደሆኑ የበኩሌን አስተያየት ለመጠቆም በማሰብ ነው። ክቡር ጠቅላይ ሚኒስትር፣ ማንኛውም የሀገር መሪ ሙሉ በሙሉ ከስህተትና ከድክመት የጸዳ ሆኖ ሊገኝ አይችልም። እርሶም ሰው ከመሆኖም በተጨማሪ ብልሹ በሆነው የኢህአዴግ መዋቅር ውስጥ ተኮትኩተው ያደጉና ውስብስብ የሆነ ችግር ያለባት ድሃ ሀገር መሪ በመሆኖ በአመራር ዘመኖ ስህተትም ሆነ ድክመት ቢታይቦ የሚጠበቅ ነገር ነው። ይልቁንም በእርሶ ዙሪያ የሚታየው ስህተትና ድክመት የበለጠ አሳሳቢና ተስፋ አስቆራጭ የሆነብን የአመራር ድክመት ያለቦ መሆኑን እንደ ሰው አምነው ለመቀበል በትንሹም እንኳን ለመግደደር የማይሞክሩና በእርሶ የአመራር ስህተትና ድክመት ምክንያት የሀገሪቱ ህልውና አደጋ ላይ መውደቅ የሚለውን ህዝብ እልቂትና ከፍተኛ የሀገር ሀብት ውድመት ቅንጣት ያህል የማያስደነግጦ መሪ መሆኖ ነው። ሩቅ መሄድ ሳያስፈልገን ከእርሶ በፊት የሀገሪቱ መሪ የነበሩት አቶ ኃይለማርያም ደሳለኝ ስልጣናቸውን ለመልቀቅ የተገደዱበትን ምክንያት አሁን በእርሶ የስልጣን ዘመን ሀገሪቱ ከገጠማት ሁለንተናዊ ቀውስ ጋር ስናነጻጽረው እጅግ ይምንት ነው። በአቶ ኃይለማርያም ዘመን ከፖለቲካ ቀውስ ጋር በተያያዘ ግጭት የሀገሪቱ የሞቱ ዜጎቻችን ቁጥር ተጋነነ በሚባል ደረጃ እንኳን ቢገመት ከ6 ወይም ከ7 ሺህ የበለጠ አይሆንም።
በርሶ ዘመን ግን ሙሉ 4 አመት ባልተቋረጠ ቀውስ ውስጥ ከመአለፋችን በላይ በአንድ ጦርነት ብቻ ከአንድ ሚሊዮን በላይ የሚገመቱ ዜጎች ሲሞቱ ብዙ ሚሊዮን ዜጎቻችን ሲፈናቀሉና ሲሰደዱ በብዙ 10 ሺዎች የሚቆጠሩ ህይወቶቻችን ሲደፈሩ በታሪካችን ሆኖ የማያውቅ የጥላቻ ቅስቀሳና የጭካኔ አገዳደል ሲፈጸም አይተናል። ይህ ሁሉ ሲሆን ግን እርሶ እንኳንስ እንደ አንድ ኃላፊነት የሚሰማው መሪ ስልጣኑን ለመልቀቅ መግደርደር ይቅርና እንደ አንድ ሰብአዊ ሰው የሐዘንና የጸጸት ስሜት ሊያሳዩን አልቻሉም። ይልቁንስ ከዚህ በተቃራኒው ሀገሪቱ ወደ ሰላምና ብልጽግና እየተሸጋገረች መሆኑን ሊነግሩን ደፍረዋል። ይህንን ያዩ ዜጎች ከዚህ በኋላም እርሶ ወደ በለጠ አደጋ እንደሚያስገቡን ብንሰጋና ከመስጋትም አልፈን በእርሶ ተስፋ በመቁረጥ ከስልጣኑ እንዲወርዱ ብንጠይቅ ሊደንቆና ሊያስከፋው የሚገባ ጥያቄ አይመስለኝም። መሪዎች የፓርላማ ወይም የፓርቲ የመተማመኛ ድምፅ አጣን ብለው ስልጣን በሚለቁበት ዓለምና ዘመን በእርሶ አመራር ስር በሀገራችን የታየው ከፍተኛ እልቂትና ውድመት ለስልጣን መልቀቅ ምክንያት ቢሆን በእጅጉ የሚያንስ እንጂ ከቶንም የሚበዛ አይደለም። ክቡር ጠቅላይ ሚኒስትር፣ አጼ ኃይለ ሥላሴ ቢያንስ የ80 ዓመት የልደት በዓላቸውን እስካከበሩበት ዕለት ድረስ፣ ኮሎኔል መንግስቱ ቢያንስ በ1981 ዓመተ ምህረት እስከተሞከረው የመፈንቅለ መንግስት ጊዜ ድረስ፣ አቶ መለስ የጤና እክል ገጥሟቸው ለሕክምና ሆስፒታል መመላለስ እስከጀመሩባቸው የመጨረሻዎቹ ወራቶች ድረስ የሀገሪቱን የወደፊት ዕጣ ፈንታም ሆነ የራሳቸውን የታሪክ ውርስ ወይም ሌጋሲ የመለወጥ ዕድል ነበራቸው። ነገር ግን ገደብ አልባ የስልጣን ጥምና ግለኝነት ያሸነፋቸው ግብዝ መሪዎች ነበሩና እድሉን በተገቢው ጊዜ መጠቀም ሳይችሉ በመቅረታቸው የታሪክ ውርሳቸው እስከወዲያኛው አዳፋ ሆኖ ቀርቷል። ከነዚህ 3 ግብዝ መሪዎች የቅርብ ጊዜ ታሪክ በመማር የውድቀት ጊዜን በመቅደም ተገቢ ለውጥን የማምጣት ወይም ስልጣናቸውን ለርሶ እንዳስረከቡት እንደ አቶ ኃይለ ማርያም ደሳለኝ አልቻልኩምና በቃኝ የማለት ውሳኔ በእጆ መዳፍ ላይ ያለ ብርጫ ነው። ይህንን ቀጭንና እየመሸበት ያለ እድል በአግባቡ ተጠቅመው ሀገሪቱንም ሆነ ራስዎን ከህልውና አደጋ ለመታደግ ከፈለጉ አዲስና ትክክለኛ የአመራር ዘይቤ ሊከተሉና ተስፋ የቆረጠውን ህዝብ በሚያሳምን መጠን ከዚህ በታች የተዘረዘሩትን መሰረታዊ የለውጥ እርምጃዎች በድፍረት በሐቅና በግልጽነት ሊወስዱ ይገባል እላለሁ። አንደኛ፣ የወቅቱ የሰላም ስምምነት በዘላቂነት እንዲጸና በቅድሚያ ባለፉት 2 ዓመታት በተካሄደው የእርስ በርስ ጦርነት ለደረሰው ከፍተኛ የህዝብ እልቂትና የሀብት ውድመት ልባዊ ጸጸትና ቁጭት በማሳየት በጦርነቱ ጉዳት የደረሰባቸውን ዜጎች መካስና በይፋ ይቅርታ መጠየቅ፣ በጦርነቱ ሂደት ለተፈጸሙ ወንጀሎችም ተጠያቂነት እንዲኖር ቁርጠኛ አቋም መውሰድና ዳግም ሀገሪቱን ወደ ተመሳሳይ አውዳሚ ጦርነት እንደማያስገቡ ማረጋገጫ የሚሰጥ ይፋዊ ቃል ኪዳን መግባት ይጠበቅቦታል። ሁለተኛ፣ ህግ ከሚፈቅድልዎ በላይ የፓርቲና የመንግስት የስልጣን ድርሻ ጠቅልለው በመውሰድ ግልጽነትና ህጋዊነት በሌለው አግባብ ከፍተኛ ሀገራዊ ጉዳዮችን በግሎ የመወሰን አካሄዶን በማቆም የጋራ የውሳኔ አሰጣጥ ስልጥን ሊከተሉ ይገባል። ሶስተኛ፣ ሃይማኖትንና የሃይማኖት ተቋማትን ያለ አግባብ ለራስዎ የፖለቲካ ድጋፍ መጠቀምን ፈጽሞ ሊያቆሙ ይገባል። አራተኛ፣ ለህወሓት ወይም ለትግራይ ህዝብ ያላቸውን ጥላቻና የግል ጥቅምን ብቻ የጋራ አጀንዳ በማድረግ በዙሪያው የተሰበሰቡ ሹማምንትን፣ ጋዜጠኞችንና አክቲቪስቶችን ካጠገቦ ጠራርገው ሊያስወግዱና በመንግስትና በፓርቲ ቁጥጥር ስር ያሉ የመገናኛ ብዙሃን ከማንኛውም አይነት የጥላቻ ንግግርና የጦርነት ቅስቀሳ እንዲታቀቡ ማድረግ ይኖርቦታል። አምስተኛ፣ የሥራ ድርሻው ባልሆኑ የልማት ዘርፎች ጊዜውን ማጥፋት ማቆምና ስትራቴጂክ ጠቀሜታ ባላቸው የኢኮኖሚ ዘርፎች ላይ ማተኮር፣ ግልጽነትና ህጋዊነት ያለው የፋይናንስ አሰራር መከተልና ሙስናን በሐቅ መዋጋት ይጠበቅቦታል። ስድስተኛ፣ እርስዎ እንደ አንድ መሪ በአንድ ጊዜ የሁሉም አይነት የፖለቲካ ቅራኔ አራማጅና ተወካይ ሊሆኑ አይችሉምና አቋም የለሽ የአመራር ዘይቤውን በመቀየር በመሰረታዊ የሀገሪቱ የፖለቲካ ጥያቄዎች ዙሪያ ያለውትን እውነተኛ አቋም ለህዝብ በይፋ ማሳወቅ ይኖርቦታል። ሰባተኛ፣ በሙስናና በህግ ማስከበር ሰበብ የፖለቲካ ተቀናቃኞችን የማፈንና የማሳደድ እርምጃውን ማቆምና በእስር ላይ የሚገኙ ፖለቲከኞችንና ጋዜጠኞችን ሊፈቱ ይገባል። ስምንተኛ፣
የኤርትራ መንግስት በውስጥ ጉዳያችን እንዲገባ ማድረጉ ቀድሞውንም ስህተት መሆኑን በማመን የኤርትራ የጦርና የስለላ ኃይሎች ከትግራይ ክልል ብቻ ሳይሆን ከመላው ሀገሪቱ በይፋ ተጠራርገው እንዲወጡ ማድረግ አለበት። ዘጠነኛ፣ በአሁኑ ወቅት በተለያዩ የሀገሪቱ ክልሎች ከሚገኙ ታጣቂ ኃይሎች ጋር ያለውን የፖለቲካ ቅራኔ በውይይትና በድርድር ለመፍታት የሚያስችል የሰላም ጥሪ ሊያቀርቡ ይገባል። ካሁን በኋላም ውስጣዊ የፖለቲካ ቅራኔን በኃይልና በጦርነት የመፍታት አማራጭ ተቀባይነት እንደሌለው ጠንካራ አቋም መያዝና በቅድሚያ ራስዎ የሰላም አርአያ ሆነው መገኘት ይጠበቅብዎል። አስረኛ፣ ሐቀኛና ሁሉን አቀፍ የሆነ ሀገራዊ የውይይትና የድርድር ሂደት በአስቸኳይ እንዲጀመር ሊያደርጉ ይገባል። ይህ ሀገራዊ የውይይትና የድርድር ሂደት የኢትዮጵያን የወደፊት ዕጣ ፈንታ በተመለከተ የሚደርስበት ውሳኔ ተቋማትንና ሕግጋትን ከማሻሻል ባለፈ የእርሶን ስልጣን ጥያቄ ውስጥ የሚያስገባ ወይም የሚያሳጣ ውጤት የሚያስከትል ከሆነም ውጤቱን በጸጋ ለመቀበል አስቀድመው መወሰንና መዘጋጀት ይኖርቦታል። ከእንግዲህ እንደ እስካሁኑ አታካች ሆነ ባዶ ቃል በመግባትም ሆነ የራስን የስልጣን የበላይነት አስጠብቆ በማስቀጠል ዙሪያ በተገደበ ጥገናዊ ለውጥ የራስንም ሆነ የሀገርን ህልውና ከጥፋት የመታደግ ዕድል ስለሌለ የእውነተኛ ለውጥ አስፈላጊነትን በግማሽ ሳይሆን በሙሉ ልብና በፍጥነት መቀበል አለቦት። ክቡር ጠቅላይ ሚኒስትር፣ በፌዴራል መንግስቱና በህወሓት መካከል የተፈረመው የሰላም ስምምነት ከነድክመቱ እጅግ ጠቃሚና ወደ ኋላ መቀልበስ የማይገባው ነው። ስምምነቱ ከአሸዋ ባልተሻለ መሰረት ላይ የቆመ መሆኑን በመገንዘብ ጉድለቶቹ በሂደትና በስክነት ታርመው እንዲጸናና ተፈጻሚ እንዲሆን ማድረግ አስፈላጊ ነው። ሆኖም የዚህ ስምምነት የመጨረሻው ውጤት ብልጽግና ፓርቲንና ህወሓትን በማስታረቅ የተገደበና ሀገሪቱን ወደ ቅድመ 2010 ዓ ም የኢህአዴግ ዘመን የሚመልስ መሆን የለበትም። ከዚህ ስምምነት ጀርባ የቀድሞውን ኢህአዴግ እንደገና በስልጣን ላይ የማስቀጠል ደባ እየተሰራ ከሆነ በጎ ጅማሮን ሁሉ ታጥቦ ጭቃ ያደርገዋል። በአንድ በኩል ከህወሓት ጋር የሰላም ስምምነት እየተፈራረሙ፣ በሌላ በኩል በኦነግ ሸኔና በአማራ ሸኔ ስም በሌሎች የሀገሪቱ ክልሎች አዲስ ጦርነት ማወጅም በተለየ ቦታና ይዘት አውዳሚውን ጦርነት የማስቀጠል እንጂ ዘላቂ ሰላም የማምጣት ፋይዳ የለውም። እንዲህ አይነቱ አካሄድም ከአንድ ሚሊዮን በላይ ለሆነ ህዝብ እልቂት ጸጸት ያልተሰማው ብቻ ሳይሆን ከግጭቱ ተጠቃሚ የመሆን ከፍተኛ ፍላጎት ያለዎት መሪ መሆኑን የበለጠ ያሳያል። ከራስዎ የቅርብ ጊዜ ስህተት መማር ካልተሳነው በስተቀር በእርሶ የተጀመረው የለውጥ ሂደት ህወሓትን አግልሎ ለመጓዝ በመፈለጉ ሀገሪቱ ወደ ጦርነት እንዴት እንደገባችና ምን ያህል ዋጋ እንደከፈለች በግልጽ አይተናል። የወቅቱ የሰላም ስምምነት ጅማሮም ሌሎችን አግልሎና አኩራፊ አድርጎ የሚቀጥል ከሆነ የጦርነቱ አዙሪት አቅጣጫውንና ይዘቱን ቀይሮ ተጠናክሮ እንደሚቀጥል አጠራጣሪ አይደለም። ክቡር ጠቅላይ ሚኒስትር፣ በአሁኑ ወቅት በኦሮሚያው ጦርነት ምክንያት ፍዳውን እያየ የሚገኘው የኦሮሞ ህዝብ መፍትሄ ሳያገኝ በኦሮሚያ ክልል በማንነታቸው ምክንያት በግፍ እየተጨፈጨፉ ያሉ ንጹሃን የአማራ ብሔር ተወላጆች በሰላም የመኖር ዘላቂ ዋስትና ሳያገኙ በፖለቲካ አመለካከታቸውም ሆነ በብሔር ማንነታቸው በመላው ሀገሪቱ ጥቃት እየደረሰባቸው የሚገኙ ዜጎችን ከጥቃት የሚከላከል የህግ የበላይነት ሳይሰፍንና ቁርጠኛ የወንጀል ተጠያቂነት ሳይኖር ለግጭትና ለሰላም እጦት ምክንያት የሆኑ መዋቅሮችና ህግጋት ተገቢ ማሻሻያ ሳይደረግባቸው በአጠቃላይ በአሁኑ ወቅት በሀገሪቱ የሚታየው በጥላቻና በጦረኝነት ስሜት የተበከለው የፖለቲካ ሁኔታ ተወግዶ አዲስ የመከባበርና የመተባበር የስሜት ድባብ በሀገሪቱ ካልተፈጠረ በስተቀር ከህልውና አደጋ የመትረፍ ዕድል እንደሌለን ጠንቅቀው ሊያውቁ ይገባል። ከዚህ በላይ የዘረዘርኳቸውን የለውጥ እርምጃዎች መውሰድ ሀገሪቱን እንደሚጠቅም ከማንም ባላነሰ እርሶ እንደሚገነዘቡ ጥርጥር የለኝም። የእርሶ ችግር የለውጦቹን ጠቀሜታ አለመረዳት ሳይሆን ለውጦቹ ቢተገበሩ በእርሶ ስልጣን ላይ ሊያመጡ የሚችሉትን መዘዝ መፍራትና መስጋት ነው። የመጀመሪያው ፍርሃቶ በዙሪያዎ የተሰበሰቡትን ጽንፈኛ ኃይሎችን ድጋፍ የማጣት እንደሚሆን ገምታለሁ። እርግጥ ነው እነዚህን የለውጥ እርምጃዎች ቢወስዱ በጥቂት ሺዎች የሚቆጠሩ የጽንፈኛና ጨዋሂ ደጋፊዎችን አጋርነት ያጣሉ። ነገር ግን በአጸፋው በሚሊዮን የሚቆጠሩ ሰላም ወዳድና ትሁት ዜጎችን ተጨማሪ ድጋፍ እንደሚያገኙ ጥርጥር የለውም። በዚህ ረገድ የሚኖረው ስጋት ከሩቅ ጊዜ ጥቅም አኳያ ምክንያታዊ አይመስለኝም። ሁለተኛውና ዋናው ስጋቶ ስልጣንን ማጣትና የሕግ ተጠያቂነት እንደሚሆን እገምታለሁ።
ይሄኛው ስጋቱ የበለጠ ምክንያታዊ ነው ማለት ይችላል። ይሁንና ከታሪክ መማር ካልተሳነው በስተቀር አሁን በያዙት አንጻራዊ ሰላምና የሕግ የበላይነትን ሳያሰፍኑ አምባገነናዊ ሆኖ የመቀጠል ፍላጎቶ እነዚህን ስጋቶችን ለረጅም ጊዜ አስቀርተው በስልጣን ላይ የሚቀጥሉበት እድል እጅግ ጠባብ ነው። እንዲያውም በስልጣን ላይ የመሰንበትም ሆነ የተጠያቂነትን ስጋት ለመቀነስ የተሻለና አንጻራዊ እድል የሚኖሩት አሁን በያዙት የተሳሳተ መንገድ የበለጠ በመግፋት ሳይሆን አቀኛና ህዝብ ተጠቀም የሆነ መዋቅራዊ ለውጥ በማምጣት ነው። ምክንያቱም የህግ ተጠያቂነት ከማንም በላይ በመሪዎች ላይ ተፈጻሚ የመሆኑ አስፈላጊነት እንደተጠበቀ ሆኖ እርሶ ስልጣንዎን በመሰዋት ሀገሪቱን ከህልውና አደጋ ለመታደግ ቢወስኑ በምላሹ የኢትዮጵያ ህዝብ በሽግግር ጊዜ ፍትህ ማዕቀፍ ዳግም ይቅር ተብለው ከቤተሰቦቹ ጋር በሰላምና በድሎት የመኖር እድል ያገኙ የሚከፋው አይመስለኝም። ክቡር ጠቅላይ ሚኒስትር ንጉስ መሆን ከልጅነት እድሜዎ ጀምሮ ምኞቶ እንደነበር ደጋግመው ነግረውናል። እድለኛም ሆነው የኢትዮጵያ መሪ ለመሆን በቅተዋል። ዲሞክራሲያዊ በሆኑ ሀገራት ለአንድ መንግስት ከሚሰጠው የአስተዳደር እድሜ ባላነሰ እነሆ 5 ዓመት ሊሆነው ለተቃረበ ጊዜ በስልጣን ላይ መቆየትም ችለዋል። እንዲያውም በርሶ ያገዛዝ ዘመን በሀገራችን ከታዩት ክስተቶች ፍጥነትና ብዛት አኳያ የርሶ የስልጣን ቆይታ የብዙ 10 ዓመታት ያህል የሚቆጠር ነው ቢባል ማጋነን አይመስለኝም። ከዚህ በመነሳትም ክቡርነትዎን አንድ ጥያቄ ለመጠየቅ ልድፈር። ከአምስት ዓመታት የስልጣን ቆይታ በኋላ በጎ የሽግግር ለውጥ አምጥተው ነገር ግን ስልጣኑን የማጣት አደጋ ቢፈጠርቦ ከዝናም ሆነ ከክብር አኳያ የሚቀርቦ ምን ጥቅም አለ? እንደርሶ የሀገር መሪ ሆኜ ስልጣን ምን ያህል እንደሚጥምና እንደሚያጓጓ በተግባር ስላላየሁት ልሳሳት ብችልም እንደኔ አመለካከት ግን ከራስዎ በላይ የሀገርን ጥቅምና ደህንነት በማስቀደም ሀቀኛ ለውጥ ቢያመጡ ወይም የመፍትሄው አካል ልሁን ብለው ከስልጣኖ ቢነሱ ከሚያጡት ይልቅ የሚያተርፉት ክብርና ዝና የሚበልጥ ይመስለኛል። በስካሁኑ የስልጣን ቆይታው የሀገር መሪነት ሊያስገኝ የሚችለውን ዝናና ክብር ሁሉ ከበቂ በላይ አይተውታል። በታሪክ ታይቶ በማይታወቅ መጠን የኢትዮጵያ ሕዝብ በየአደባባዩ ይወጣ እርሶን እንደ ፈጣሪ መልእክተኛ በመቁጠር ሙሴያችን በማለት ሲያደንቆና ሲያሞግሶ ከርሟል። ዝናው በዓለም ደረጃ መናኘት ችሎ ታላቁን የዓለም የሰላም ኖቤል ሽልማት የመቀበል ከፍተኛ ክብርን ተጎናጽፏል። ወደ ፍጹማዊነት የተጠጋ የስልጣን ኃይልን በመጠቀም የወደዱትን መሾምና የጠሉትን በጭካኔ የመቅጣት እድልም አግኝተዋል። በቀላሉ ይሳካል ተብሎ የማይገመት እርቅ የመፍጠርና የሚሊዮኖችን የህይወት እልፈት የጠየቀ ከባድ ጦርነት የመምራት እድልን አግኝተዋል። ከሀገሪቱ ፓርላማና ከገንዘብ ሚኒስቴር ዕውቅና ውጪ የግማሽ ትሪሊየን ብር ፕሮጀክት በግሎ አቅደው መፈጸም የሚችሉ ከንጉስ ያልተናነሰ ስልጣን ያለዎት መሪ መሆኖን አሳይተዋል። የሀገሪቱን ከፍተኛ ወታደራዊ መኮንኖችን፣ የሕክምና ባለሙያዎችን፣ መምህራንን፣ የኪነ ጥበብ ሰዎችን፣ ሚኒስትሮችን እየሰበሰቡ በማስተማርና በማሰልጠን የስልጣን ብቻ ሳይሆን የእውቀት ብልጫ ያለዎት መሪ መሆኖን ለማሳየት ጥረዋል። ከተጣሉ ግለሰቦች ጀምሮ የሀገሪቱን የሃይማኖት አባቶችን ጭምር በማስታረቅም ከሞራልም በላይ መንፈሳዊ የበላይነት ያለዎት ታላቅና ልዩ መሪ መሆኖን ለማሳመን ሞክረዋል። ከዚህ ሁሉ ዝናና ክብር በኋላ በተለመደው መንገድ በስልጣን ላይ ቢቀጥሉ ተቃዋሚና ጠላትን የበለጠ ከማብዛት፣ በመፈንቅለ መንግሥት ስጋት እንቅልፍ ከማጣት፣ ከአቅም በላይ በሆነ የሥራ ውጥረትና ጫና ምክንያት የበለጠ ጭንቀት ውስጥ ከመግባትና ጤናውን ከማጣት ባለፈ ተጨማሪ ክብርና ዝናን የሚያስገኝ አዲስ ነገር የመሥራት ዕድል ያለዎት አይመስለኝም። ምናልባት ደጋግመው ሲሉት እንደምሰማው በሥልጣን ላይ በመቀጠል ኢትዮጵያን የማበልጸግ ራዕይን ማሳካት እፈልጋለሁ ሊሉ ይችላሉ። ነገር ግን የሀገሪቱን ነባራዊ ሁኔታና የራሱን የብልጽግናን ትርጉም በአግባቡ መረዳት ስላልቻሉ እንጂ ኢትዮጵያን የማበልጸግ ራዕይ በአንድ የሀገር መሪ የስልጣን ዘመን የመሳካት እድል ሊኖረው አይችልም። እድለኛ ሆነን አንድ ጠንካራና ቀና መሪ ብናገኝ አንጻራዊ ሰላምና የሕግ የበላይነትን ሊያሰፍንልን፣ ዲሞክራሲያዊ የሆነችና የበለጸገች ኢትዮጵያን ወደፊት ለመገንባት የሚያስችል መሰረት ሊጥልልን ይችላል እንጂ ከዚህ ያለፈ ተአምር ሊፈጥርልን አይችልም። ክቡር ጠቅላይ ሚኒስትር 5 ዓመታት በተጠጋው የአገዛዝ ዘመኖ እንኳንስ የሰላም፣ የፍትህ፣ የዲሞክራሲና የብልጽግና ጥያቄዎቻችንን ሊመልሱልን ይቅርና
አለኝ የሚሉትን የመደመርና የብልጽግና ፍልስፍናውን ለራስዎ ሹማምንትና ካድሬዎች እንኳን እስካሁን በወጉ ማሳመን እንዳልቻሉ እያየን ነው። ባጭሩ ከፍተኛ የህዝብና የውጭ መንግስታት ድጋፍ በነበረውት የመጀመሪያዎቹ ዓመታት ማሳካት ያልቻሉትን ዓላማ ከዚህ በኋላ በድህረ ጦርነት ቀውስ ውስጥ ሆነውና በብዙ ተቃውሞና ጫና ተወጥረው ሊያሳኩት አይችሉም። ይህ እንደማይቻል ደግሞ እኛ ብቻ ሳንሆን እርሶም በራስዎ ተስፋ ሊቆርጡ ይገባል። ሆኖም በሆነ ተገማች ባልሆነ ምክንያት እወደድ ባይና መርህ የለሽ የአመራር ስልትዎን በፍጥነት እርግፍ አድርገው ቢተውና ከግል ስልጣኖ በላይ የህዝብና የሀገር ጉዳይን ማስቀደም ቢችሉ ዛሬም ሀገሪቱን ወደ በጎ አቅጣጫ ለማሸጋገር የሚያስችል ጠባብ ዕድል በጆ ላይ አለ። ከወቅቱ የሰላም ስምምነት ጋር በተያያዘ የጀመሩትን ተነሳሽነት የበለጠ አጠናክረው ቢቀጥሉበትና ከፍ ሲል የዘረዘርኳቸውን 10 ለውጦች በቁርጠኝነት መተግበር ቢችሉ አንጻራዊ ሰላምና የህግ የበላይነትን ማስፈንና ለዲሞክራሲና ለብልጽግና መሰረት ለመጣል የሚያስችል በጎ ለውጥ አምጥተው የስልጣን እድሜውን የማራዘም ወይም በክብር ከስልጣን የመልቀቅ እድልና የተሻለ የታሪክ ውርስ ሊኖሮት ይችላል። ይህ የወዳጅ ምክር ነው። ዛሬ በዙሪያው ሆነው በጭፍን የሚያመልኩ ሰዎች ነገ ጊዜ ወይም የህዝብ ትግል ሲያሸንፉ በእርሶ ላይ ለመመስከር ቀዳሚ ሰልፈኛ እንደሚሆኑ ሊገነዘቡ ይገባል። እኔና እኔን መሰል ሰዎች በሽግግር ጉዳይ ያለመታከት አበክረን የምንመክረውም ሆነ የእርሶ በስልጣን ላይ የመቀጠልና ያለመቀጠል ጉዳይ ይህን ያህል የሚያስጨንቀን እርሶና የእርሶ ደጋፊዎች ብዙን ጊዜ ሲሉት እንደምንሰማው ስልጣኑን በአቋራጭ ለመንጠቅ ስለምንፈልግ ወይም እርሶ መሪ በመሆኖ ያልተገባ ቅናትም ሆነ የምቀኝነት ስሜት አድሮብን አይደለም። የእርሶ የብሔርና የሃይማኖት ማንነት አስጨንቆንም አይደለም። በአድሏዊና አምባገነናዊ መሪ መመራትም በእርሶ ጊዜ የተጀመረ አዲስና ብርቅ ጉዳይ ሆኖብንም አይደለም። እንደኔ የግል ምኞት ከሆነ እርሶና ደጋፊዎቹ እንደምትሉት ሀገራችን በእውነት ሀገር ወዳድና ጠንካራ መሪ አግኝታ ቢሆን ኖሮ መርዛማ ከሆነውና ከታከተኝ የኢትዮጵያ ፖለቲካ ጡረታ ወጥቼ የትንሹም የትልቁም የስድብና የሐሜት አፍ መፍቻ ከመሆን ብገላገል ምንኛ በወደድኩ ነበር። ይልቁንም የእርሶን ስልጣን በተመለከተ ጭንቀታችን የመነጨው የእርሶ ደካማና የተሳሳተ የአመራር ዘይቤ የሀገሪቱን ህልውና በፍጥነት እየናደው ስለሆነና ክቡርነቶም በኢትዮጵያ ታሪክ የመጨረሻው ጠቅላይ ሚኒስትራችን እንዳይሆኑ ከልብ በመስካታችን ነው። ስለሆነም ይህንን እውነታ በቅንነት በመረዳት በእጆ የቀረችውን ቀጭን የለውጥ ዕድል ሳይመሽቦ በመጠቀም ራስዎን ከባሰ የታሪክ ተጠያቂነት የዛሬውንም ሆነ መጪውን ትውልድ ሀገር አልባ ከመሆን እንዲታደጉ እንደ አንድ ዳግም ለመሳሳት ዕዳ ውስጥ የገባ ተስፈኛ ዜጋ በታላቅ አክብሮት እጠይቆታለሁ። እርግጥ ነው ኢትዮጵያውያን ጠንካራ ትግል አድርገን እውነተኛ ለውጥ ማምጣት ሲገባን እርስዎ ከስልጣን እንዲወርዱ ወይም የባህሪና የአመራር ዘይቤ ለውጥ እንዲያመጡ ደጋግመን መጠየቃችንና አጉል ተስፈኛ መሆናችን አሳዛኝ እውነታ ነው። ይህ የሆነው እንደ ተቃዋሚ ፓርቲና የፖለቲካ ማህበረሰብ ጠንካራ ትግል አካሄደን ለውጥ ለማምጣት ዝግጁ ሆነን ባለመገኘታችንና ለጊዜውም ቢሆን በእርስዎና በመንግስቶ ተሸናፊ በመሆናችን እንደሆነም የማይካድ ሐቅ ነው። ለዚህ ተሸናፊነትም እኔን ጨምሮ ሁላችንም የየራሳችን የተጠያቂነት ድርሻ አለብን። ተጠያቂነታችን ጠንካራ አማራጭ ባለመሆናችን ብቻም ሳይሆን እርሶን የመሰለ መሪ ወደ ስልጣን እንዲመጣና ለዚህን ያህል ዓመታት በስልጣን ላይ እንዲቆይ በመፍቀዳችን ጭምር ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ፣ ይህ ከላይ የጠቀስኩት ሽንፈታችን ዘላለማዊ መስሎ ከታየው ግን ከታሪክ መማር ያልቻሉና የለውጥ ሕግ ያልገባው ግብስ ሰው ነዎት ማለት ነው። በፍጹም ሊጠራጠሩት የማይገባው ሐቅ የጊዜ ጉዳይ ካልሆነ በስተቀር እርሶ ላይ ሲደርስ በተለየ ሁኔታ የሂደት ዑደቱን ሊቀይር ወይም ባለበት ቆሞ ሊቀር የሚችል የለውጥ ሕግ አለመኖሩን ነው። ልደቱ አያሌው ጥር 7 ቀን 2015 ዓ.ም።